እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። እግዚአብሔር ሆይ አብና ሳየንና ይበቃናል እንዳንል እርዳን። ኢየሱስ መች በቅቷቸው አጠገባጭ ያለው በቃቸው ይሆን? ጳውሎስ ግን ያለው ኖ ካገለገልኩትም በኋላ እንደማቀው ልቆጥረው ያልቻልኩትን ሌላም የተደበቀ ነገር የሆነውን ኢየሱስን እግዚአብሔር ጥበብም ምስጢርም የሆነውን ኢየሱስን ትንሣኤውንም በትንሣኤው ውስጥ ያለውን ኃይላትና ምስጢራት ሁሉ መረዳት ፈልጋለሁ፣ ማወቅ ፈልጋለሁ። እግዚአብሔር ሆይ ልጅ ብዙ ነው። የተሰባበክ ነው የተሰበከው የተዘመረው ብቻ አይደለም፣ ሌሎች ነገሮች አሉ ስለ ኢየሱስ። እነዚያን ባለችን ቀሪ ዘመን ግለጥልን። ኢየሱስን በመግለጥ ባርክ። በብዙ ነገር ልትባርከን እንደምትችል እናውቃለን። በብዙ ነገር እንድትባርከንም ልንጸልይ እንችላለን። እግዚአብሔር ሆይ ኢየሱስን በማብዛት በመግለጥ ግን ብዙ ባርከን። ማናቃቸው ብዙ መረጃዎች አሉ ስለሱ። በሰማን ቁጥር ነፍስ እንዳይቀርልን የሚያደርግ፣ ጸጉራችን እንዲቆም የሚያደርግ፣ ሩጥ ሩጥ የሚያሰኝ፣ አልቅስ አልቅስ የሚያሰኝ፣ ጩጩ የሚያሰኝ ማአት መገለጦች አሉ ስለ ኢየሱስ። አብ የሚያቃቸው እግዚአብሔር ሆይ በነዛ መገለጦች እድሜያችንን አርዝምልን፣ ጤናችንን ጠብቅልን። ስለ እርሱ እየገለጥክ ስለ እሱ እየነገርከን እያስደመምከን በዚህ ዓለም ያሉ አንዳንድ ነገሮችን አስረሳን። ስለ ኢየሱስ ብለህ አስረሳን። ልባችንን በኢየሱስ ጠምደህ ያዝ፣ በእርሱ መገለጥ ጠምደህ ያዝ። ስለ እሱ እያበዛህልን፣ ስለ እሱ ብዙ ነገሮች እየተገለጡልን የሚቀጥሉት ቀናት፣ ዓመታት፣ ወራት፣ ዘመናት ሁሉ እግዚአብሔር ሆይ በኢየሱስ ፍቅር ተጣብቀን የምንቆይባቸው መቅረዛችን ማይጠፋበት ፍቅራችን ማለት ነው ለሱ ማይቀዘቀዝበት ቀንና ዘመናት ከፊታችን ይሁንልን። ምክንያቱም አገልግሎት እየተጋን ፍቅር ሊቀዘቅዝ ይችላል ኢየሱስ ያለንና ኢየሱስ ሊታዘበን እንዳይችል ማለት ነው። እግዚአብሔር ሆይ ኢየሱስን በማገልገል ሳይሆን ኢየሱስን በመግለጥ ባርከን። የኤፌሶን ክርስቲያኖች ኢየሱስ መጣ እንዲህ አላቸው፣ ኦ አገልግሎታችሁን አይቻለሁ፣ በጣም በጣም ስራችሁን አይቻለሁ። ዋው የወንጌል ስርጭት፣ የወንጌል ስራ፣ የወንጌላዊ በጣም ጥሩ ነው አለ ጌታ። አልኮነነው። ምን አለ? እንደውም ከፊት ይልቅ አሁን እየሰራችሁ እየተጋችሁ ያገለገላችሁ እንደሆነ አውቃለሁ። ዳሩ ግን ለእኔ ያለ ፍቅር ቀዝቅዞ፣ ለእኔ ያለን ፍቅር ትጣ። ስለዚህ የምታገለግለ ወር የምትሮጡት ወር የምትሰሩት ክርስትናን ለሌላው የምታስተላልፉት ከእኔ ፍቅር ተነስታችሁ ፍቅሬ ይዟችሁ ከፍቅሬ ተነስታችሁ ሳይሆን ስራ ስለሆነ ነው የምትሰሩት። ድርሻ ስለሆነ ድርጊት ስለሆነ ተረኛ ስለሆናችሁ ነው የምትሰሩት። እኔ እሱን አይነቱን አልፈልግም። ለእኔ ያለውን የቀደመን ፍቅርን ትተሃል ማለት ማናቸውም አገልግሎት፣ ማናቸውም ዝማሬ፣ ማናቸውም የክርስትና ህይወት እርምጃ ከምን ተነስቶ እንዲሆን ነው የተፈለገው? ለኢየሱስ ካለ የግል ፍቅር፣ ለኢየሱስ ካለ ፐርሰናል ላቭ፣ ከዚያ ተነስተ እንድዘምር፣ ከዚያ ተነስተ እንድታገ፣ ከዚያ ተነስተ ወዘተ። በተረፈ ሂሳብ ሰርቶ ማገልገል፣ ካልኩሌሽን ሰርቶ ማገልገል፣ ስም ዝና፣ ኦር ደግሞ ራሱ ጸጋ ወይም መገለጥ ወይም አገልግሎት ወይም ታምር ወይም የሆነ ነገር ባገለግል እንዲሆናል ባገለግል እንደዚህ አስደምማለሁ ብለህ ስታገለግል ኢየሱስ ኖ የሞተ አስነስተሃል፣ ጥሩ ነው። ስራ ትልቅ ነው። ከፊት ይልቅ ሰርተሃል፣ ጥሩ ነው። ታምራት አድርገሃል፣ ጥሩ ነው። ምን ያላረከው ነገር አለ? ልብ ጋር ግን ችግር አለ። ለእኔ ያለ ፐርሰናል ፍቅር ግን ቀዝቅዟል። መደበኛ ስለሆንክ፣ ተረኛ ስለሆንክ፣ ወይም ደሞዝተኛ ስለሆንክ፣ ምንደኛ ስለሆንክ ነው እየሰራህ ያለኸው። ተራ ስለተለጠፈ ነው እየሰራ ያለው እንጂ ለእኔ ካለ ፍቅር ተነስተ እያገለገልክ አይደለም። ዛሬ ተረኛ እከሌ ነው፣ የጸሎት መሪ እከሌ ነው ተብሎ ስለተለጠፈ ስም ዝርዝር እንጂ ፐርሰናል ግን ለእኔ ያለ ፍቅር እየቀዘቀዘ። ስለዚህ ጌታ ምን አለ? ምንም ብትሰራ፣ ምንም ብትተጋ፣ ስራ ከፊት ይልቅ ብዙ ቢሆንም ለእኔ ያለ ፍቅር ሲቀዘቅዝ የማደርገውን ታውቃለህ? መቅረዝን ከስፍራ ወስዳለሁ። መቅረዝ ደህንነት አይደለም፣ የዘላለም ህይወት አይደለም። መቅረዝ ምንድን ነው? የምስክርነት አቅም። የምትናገረው ነገር በሰው ላይ በትውልድ ላይ በማንም ላይ ምንም እንዳያመጣ አድርገዋል። መናገሪያህን ወስድብሃለሁ አይልም። መድረኩን ወስድብሃለሁ አይልም። አዳራሹን ወስድብሃለሁ አይልም። እዛው መድረክ ላይ እዛው አዳራሽ ላይ ማንም ልብ ውስጥ የምታወራው ነገር
بايلم تقول الدايك أجرم هو بتجيب له أنت كوا يلعبه يلكو ما كرسي وسد مايك ساي وسد سكر فردو كبار تجوال يا لبال من يلال سوغر أبيلا منم بيلا جينيريشن أي كايا لوتر يسطاو يمكرز اكم لوتر زمن لا مايك يلم انجما يلم اندزي يلم دمص ماغو يلم سو يتسبسبو سوتين جو يستمرال اگر تربشه اگر تبتبته دفن اوروبا ابسايد داون قلبت بتوتا مندون سيبال مكرزو اغزابير هوي مايك سته ادراي سته يدمص مسارا سته باند موسيقى قومه بن مكرزاتشنن اتوسد بن يالن نزي نغروج مكرزاتشنن تابك اللن استاو سالو ساقبي يالن مسابكو با تيب سكاو نزي بيتا اللج مسابكو با تيب نبر تيب زيگاي قمت عال تيب ولا اجر هلت متر مات مولا قمت اللج تزيلا چوال عبدو نبر كنمكتي نبر اج بسوا نبر مسابكو ساقبي يالن يزو اجم متاكل قبيوست بزيو كل ميت ميت أجهز سبنال. لك برنامج سنجمر ميت ميت أجهز سال. أترجع متى أجهز؟ بس يو ما يرغونيل. نعم مسابك منو تقال بتيب. بتيب مسابك جيم ما تربش. بتيب تيب ولا زيوست. ولا تميتر لايت. كراكون جمادوين نكالال. زاو كمين مسابك. ومبر لايت أكمل. كذا والله سفر وسودينجا يورو غوري يبتاب بتسياس شجرن. قبله نال كسسن كسن ما ناكم. تتأرّو قبله سيد يسافر وسودو تسب سوال. Dengar orang baru bernaju. Mendingan aku nazina cewa baru baca alat. Aku nazis afaru sahaja nak cakap mandor orang baru guna alat kemalaku. Ini terserah semua alku. Sahaja yang dah dapat alat. Nyalis atau terserah tenyusinan. Ulu church ulat ulat tuanan gabalan masjidin churchum. Isugar kucibulan yang ayenau betul payah ni demi sabukan. Indelelo cuai cuai indelelo cuai rabis. Lemendino dengar orang baru acut. Ia lefat atau acut. Betul pun demi sabuk kabeliaga. Look. كذاب ولا من هنا يهند سبيكر غزان ميد ان انديا سبيكر بلون مجمرو يهند سبيكر بسوا اونم رقي ادلم غمدو ينقلال اقومن اسوان سبيكر يغزان غيزي ابيت يتسمان دست اغزابير هوي يهند ستهن دمص مسارا ستهن ادرهن مكرزاچن لا توسدبن سلي يسوس بلا يكر الدراش يكر ماننا جوم نگر يكر بن مكرزاتنا انداتو سجبن الزا الدراش سرطو تولد بيتوست اندليل لبت اندان نهون اند اوروبا كاتدرالوج تولد دوست يديوم الدراشو يتوريست مقوى بنيان دايخون مكرزاتنا ناتو سجبن الله يقول روتشام بشر سيشالو كفي لفيت ملكتي يا ينمي فتنو يسوس سي اونم سي كما توك ميالفون لما وك سيد قولوز زمنو هيدلت وغراو ساي سماو سكاو ساي سماو بابارو صوستك ان تتلتن تلتلو يبارك زك ازي انداي سماو ندكو قومي ادرغو كفي لفيت ميالو ملكتنو يسوس يا ي لما وك يفلجي هي يسوس كزيال فالك زياب يروي يسوس كزين دم يالف ني او ريتشالو او كمناك او دم يالف او ريتشالو جين يا يم يالفو نغر من دن نو سون قلت اللي ان دم يالف من ناوك اللي ان دم يبلت من ناوك اللي اباتوي با يسوس كرسطوس ان نزام استرات من دن ناچو نغرين دك اروت زمن النامتاتشن لجين يابزه اللي لجين يقلت كلن كرسطوس ان يابزه ارساتشن النقصن لجين يتكتلن دن نورس اقاه يردان باتو مهبر تسمام دوال كولت بلاونن صليينال بيسوس من دزيا يهونل سنزل اي اونس كيسوس غار انجالين سنل يونه ساعات لاي يتقوارط اسي مسلن يونه ساعات لاي انيا نغير يابقى اسي مسلن يونه ساعات لاي اغزابير يتطالان مسلون يتهون مسلون منالبات انداندوچ قن وراتنا متا سيالف ونتلاچو الله اغزابير لجون بمغلط كندغنا اندياباننناچو كندغنا اندياناقان كندجنا فكرو تزنديلن اغزابيرو اندزا يهونلن بيسوس سم صلي امين لذي يا يسوس كريستوس مننسات لباچنن دي مول ارغوال
ሃይማኖታችን ብቻኛና ትክክለኛ መሆኑን አውቀናል። የኛ ራስ ክርስቶስ ከመሆኑ የተነሳ እንድንደፍሮናል። ለዚህ ቦልድ እንድንሆን እንድንደፍር በክርስትና እንድንጸና ጥርሳችንን እንድንነክስ እንዳንፈራ ተስፋ እንድናረግ ምድሪቱን ሁሉ በላይም በታችም የሚገዛ የሚቆጣጠር ስልጣን በእጁ እንዳለ እንድናውቅ ረድቶናል። ትንሳኤው ኢየሱስ ከሙታን ተነስተዋል። ስለዚህ ምን ይሁን? ጥቅሱን በፍጥነት እናንብ። ቆላሲስ 1:18 ነው። አንድ ነገር ተረጋግጦልናል። ምን? እርሱም ያ ካሉ ማለት የቤተ ክርስቲያን ራስ ነው። እርሱም በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታንም በኩር ነው። ክርስቶስ ከሙታን በኩር ሆኖ ለምን ተነሳ ሲባል በሁሉ ነገር እሱ ምን እንዲሆን ተወስኗል? ፊተኛ ይሆን ዘንድ ተወስኗል። በአንዳንድ ነገር አይደለም፣ በታችኛው ብቻ አይደለም፣ በላይኛው ብቻ አይደለም፣ በሁሉም ነገር ኢየሱስ ፊተኛ እንዲሆን፣ በግልዮት ብቻ አይደለም፣ እንደ ማህበርም ፊተኛ እንዲሆን፣ በግልዮትም ፊተኛ እንዲሆን እግዚአብሔር ያረጋገጠው ሰንበዲ ኤቭሪባዲ በሁሉ የህይወት አቅጣጫ በሁሉ የትኛው መስመር ላይ ኢየሱስ ቀዳሚ መሆኑን እንዳትረሱ ብሎ እግዚአብሔር ለኛ የተናገረው ልጁን ከሙታንም በማስነሳት በኩርስ ያደርገው። ሰዎች ያለ ትንሳኤ አካል ተነስተዋል፣ ሞተዋል። ኤልሳ 2 ሰው አስነስተዋል፣ ኤልያስ 1 ሰው በትንሳኤ አካል ሳይሆን በሚሞት አካል ተነስተዋል፣ ሞተዋል። እስካሁን ድረስ በትንሳኤ አካል የተነሳ ማን ብቻ ነው? አቤት የኔና አንተ ራስ የኔና አንተ ምን? እርሱም ያካሉ ማለት የቤተክርስቲያን ምን ራስ የኔና ያንተ ራስ ብቻ እስካሁን ድረስ በትንሳኤ አካል በመነሳት በኩር ሆናል። ለምን? እግዚአብሔር ኢየሱስን የትንሳኤ በኩር አረገው። አቤት በሁሉ ነገር ምን ይሆን ዘንድ? አቤት ፊተኛ ይሆን ዘንድ። ይሰማል? በሁሉ ነገር ፊ ባንዳን ነገር አይደለም፣ የማያገባው በሚመስል ነገር ውስጥ ኢየሱስ ፊተኛ እንዲሆን ይሰማላል። ፊተኛ እንዲሆን በህይወት ዘመን ውስጥ ቀዳሚ ሆኖ ወይም ፊተኛ ሆኖ ወይም በህይወት ውስጥ ከነሱ የተነሳ የምትኖርላቸው ሰዎች እንደማይኖሩ ተጠንቀቅ። ፊተኛ እንዲሆን ኢየሱስ ተፈቅዶለታል። እናቴ ወልዳ ሳድገኛለች፣ ሚስቴ ባለቤቴ ነች፣ ወንድሜ ወመህቴ ባሉበት ስፍራ የስጋ ተካፋዮች ናቸው። ነገር ግን እናቴም ትሁን ሚስቴም ትሁን ማንም ይሁን በእኔ ህይወት ውስጥ ምን እንዳይሆን? አቤት ምን እንዳይሆን? ፊተኛ እንዳይሆኑ እግዚአብሔር ኢየሱስን ከሙታን አስነስቶታል። ይሰማል? ኢየሱስ ከኔ ልቅ እናቱን አባቱን እህቱን ወንድሙን ሚስቱን ወዘተ የሚወድ በግልጽ ቋንቋን የነገረን እንደ ማያባብል ለእኔ ሊሆን አይገባው። ይሰማል? ለምን ከልጅ ይልቅ ኢየሱስ ምን እንዲሆን? ፊተኛ እንዲሆን እግዚአብሔር ከምን አስነስቶታል? ከሙታን በኩር አድርጎ አስነስቶታል። በየትኛውም የህይወት አቅጣጫ ውስጥ ቅድም የጠየቀኝ ወንድሜ ስለ ራሳችን ነው ስለምናምን እንድንነቃቃ የሚያነቃቁ ሰባኪዎች አሉ፣ እና እነሱ ጋር መሄድ ምን ኃጢአት? ምንም ኃጢአት የለውም ሊሆን ይችላል። ግን የነገርኩን ነገር አስተውለህ ከሆነ ምን ማለት መሰለ፣ በአንተ ህይወት ውስጥ አንተ ቀዳሚ እንዳትሆን፣ አንተን ብቻ ኑሩጥ፣ ፊት ለፊት ቅደም፣ ምንም እግዚአብሔር አያስፈልግም፣ ራስህ ትችላለህ የሚል ከሆነ አንተ ቀዳሚ ሆነሃል። በራስህ ህይወት ላይ የሚሰብኩ ነገር የራስህ ህይወት ቀዳሚ፣ የራስህ ህይወት ፊተኛ እንድትሆን ነው የሚያደርጉ። ብቻን ሮጠ ሮጠ የት እንደምድርስ ታያለህ። አውሬ መሃል ራስን ታገኛለህ። ፈንጂ ወረዳ ውስጥ ገብተህ ራስን ታገኘዋለህ። እግዚአብሔር ኢየሱስን ከሙታን ያስነሳው ቀን አንተ የህይወት ፊተኛ እንዳትሆን፣ አንተ የህይወት ራስ እንዳትሆን እግዚአብሔር ኢየሱስን ከሙታን አስነስቶታል። ስለዚህ የምታስበውን የምትሰራውን የምታደርገውን የህይወትን እቅድ ሁሉ ስታቀድ በእነዚያ ነገሮች ላይ ጌታ ቀዳሚ ነው ወይ? እግዚአብሔር እንደሆነ አንተ ፈለግክም አንቺ ፈለግሽም ፈለግንም አልፈለግንም እግዚአብሔር እንደሆነ ኢየሱስን ቀዳሚ አድርጎታል። ኢየሱስን ፊተኛ አድርጎታል። ንጉሱን ሾሞታል። እሺ ብለን ፈልገን ኢየሱስ በሕይወቴ ቀዳሚው ነው፣ በየትኛውም ነገር ውስጥ ቀዳሚው እሱ ነው፣ ፊተኛው እሱ ነው ብለን እውቅና ከሰጠን ደግሞ እንጠቀማለን። ኢየሱስ ከፊትህ ሄዶ አንተ ከኋላ ተከትለህ እንደማጠፋ የተረጋገጠ ነው፣ እንደማትባክን የተረጋገጠ ነው።
ከንቱን ደማቶን ሽበት ባዘን ወደ መቃብርን ደማቶር ዲታውቀ የተረጋገጠ ነው። ብቻ ሮጠ ሮጠ እድሜ ያልቃል በስተብ ሽምግልና እየተጸጸድክ ሽበት ወደ መቃብር ባዘን ይወርዳል ማለት ነው። ለዚህ እግዚአብሔር ሆይ ከፊታችን ቀዳሚ አርገ ሙሴን ስላልሰጠህ አብርሃም የህይወታችን ቀዳሚ ስላይደለ እግዚአብሔር ሆይ ነቢያት ከፊታችን ራስና ቀዳሚ እንዳይሆኑ ስላደረካቸው እናመሰግናለን። የገዛ ልጅህን በዘላለም ውስጥ ካንተ ጋር የነበረውን የክብር ጌታ የነናይ ቅዱሳን ራስ ደሞ በህይወታችን ውስጥ ፊተኛና ቀዳሚ ስላደረከው አባቶች በኢየሱስ ክርስቶስ በኩል እናመሰግናለን። Thank you. ሲ ድለኛ ነኝ በሉ ግድል ድለኛ ነኝ በሉ ክርስቲያን ስለሆነን ምንድን ነው ማለት ነው ድለኛ ክርስትና ቆንጆ ነው አያችሁ ክርስትና ይሄ የቲክቶክ አይደለም ክርስትና አቀደም ያልኳችሁ የእብዶቹ ሃይማኖት አይደለም ክርስትና እንደዚህ ውብ ነው ክርስትና ቆንጆ ሃይማኖት ሲ ድለኛ ሰው ነኝ በሉ ሲ ሰማይና ምድር ፈጣሪ በሉ በኔ ህይወት ላይ በኔ ዘላለም ላይ በኔ እለት ላይ ቀዳሚ እንዲሆን ፊተኛ እንዲሆን የሰጠው በሎ ከርሱ ጋር በዘላለም የነበረው አንድ ልጅውን ነው በሎ እርሱ በህይወቴ ቀዳሚ ስለሆነ አልሰነካከልም አላፍርም ሽበቴ በሉ በሐዘን በእፍረት ወደ መቃብር አትወርድም አሜን አስተማማኝና ጌታ ይመስገን thank you jesus ለዚህ በሁሉ ፊተኛ መሆኑ የተረጋገጠው ኢየሱስም ከሙታን በመነሳት በኩር ያረገው ቀን። ከዛ በኋላ ስድስተኛ ነጥባችን ነው ኢየሱስ ከጥኞቹ ማይማኖት አባቶች ነገስታት መሳፍንት አጠገቡን ካሉ ታዋሪያት ከእምነት መስራች ነቢያቶች በሙሉ የተለየ መሆኑን ያረጋገጠ ነው ኢየሱስ ከምን ሲነሳ ከሙታን ሲነሳ እንደማናቸውም ሰባኪ ሰብኮ እንደማናቸውም ተአምራት አድራጊ የኦሪት ነቢይ ተአምር አድርጎ ኢየሱስ ሞቶ ቢቀር እሱ ኤልሳ ነው እሱ ሙሴ ነው ባህር በጅ የተከፈለ ሙሴ በተራራ ይቀር ሆኖ ነበር ይቀር በሞት ውስጥ አልፎ በትንሳኤ የተነሳ ኢየሱስ ብቻ እነ ኤልያስ በሞት ውስጥ ቢያልፉ ትንሳኤ እንደሌላቸው ሲታወቅ ከነህይወታቸው ተወሰዱ በሞት ውስጥ አልፎ በትንሳኤ አካል በመነሳቱ ምክንያት ከነቢያት ሁሉ የተለየ ከእምነት መስራቾች ሁሉ የተለየ መሆኑ ተረጋግጠልን በኢየሱስ ስለዚህ የትንሳኤው ኃይል አንዱ ኢየሱስን ከነቢያት ፈጽሞ መለየት ያየነበት ነው ሉቃስ 24 ከ5 እስከ 7 እቺ አሽሙር ነች ይሄኛው ንግግር አሽሙር ድስ ለኔ መጽሐፍ ቅዱስ ጠቀስ ያድርግ ሴቶች ናቸው ወደ ኢየሱስ መቃብር ሄዱ ያዘኑ ኢየሱስ ሞቷል ተቀብሯል እዛ ጋ ማን አለ ዳዊት መቃብሯል ለሞቷል ተቀብሯል እዛ ጋ ያቤሴሎም መቃብር ማለት ፎቶ አለኝ ያቤሴሎም መቃብር እዛ ጋ አለ የና አባቶች የና አብርሃም መቃብር አለ ሁሉም እዛው ነው በቃ መቃብሩ እዛው አካባቢ ነው ያለውና የሁሉም እንደዛው ሴቶቹ ያው ላስከሬኑ ሽቶ ይዘው ዛካይ ሊረጫጩ ሊቀባቡ ሲሄዱ ነው እንግዲህ የተፈጸመው ኢየሱስ ከአባቶች አንዱ አይደለም ከና አብርሃም ከነሳ ከያዕቆብ ቀጥሎ አራተኛ አይደለም ያብርሃም የይስሐቅ ያዕቆብ አምላክ ነው ኢየሱስ ራሱ ነው ኢየሱስ ያንን ያወራው እንዴት በኔ የሚያምን በህይወት ይኖራል አይሞትም ትላለ ሲሉት አይሞትም በኔ የሚያምን አይሞትም እንዴት የህያዋንም አምላክ ያብርሃም የይስሐቅ ያዕቆብ አምላክ ነኝ እንጂ የሙታን አምላክ አይደለሁም ይለውና ንባቸው አላላቸው ከዚህ በላይ ምን መገለጣል ምን መናገራል በኔ የሚያምን በህይወት ይኖራል አይሞትም እንዴት ትላለ? መልሱ ቀላል ነው። እኔ የህያዋን አምላክ ያብርሃም ይስሐቅ ያቆም አምላክ ነኝ ተብሎ የተጻፈ አይደለምን? በቃ ሞተዋል አብርሃም ይስሐቅ ያቆም ግን በኔ ስላመኑ ህያዋን ናቸው አለ ኢየሱስ። ለዚህ ያብርሃም ይስሐቅ ያቆም አምላክ እንጂ ከአባቶች አንዱ አይደለም። እዛ መቃብራቸው ከሚጎ አብርሃም እዚህ ጋር ነው የተኛው ይስሐቅ እዚህ ጋር ነው ርብቃ እዚህ ጋር ነች እንትና እዚህ ጋር ነው ተብሎ ቀጥሎ ይሄ ደግሞ ኢየሱስ እዚህ ጋር ነው አይባልም። የነ ሙሴ መቃብር እዛ አለ የነ ከሌ መቃብር በያገሩ አለ ኢየሱስ ግን ከነሱ የተለየው እዩ እንዴት ይሄ ነገር ትንሳኤ ውስጥ ከተገለጡ ኃይሎች አንዱ እኔና እናንተ የምንከተለው መሲህ እኔና እናንተ የምንከተለው የተቀባው እርሱ
ነቢያት የተለየ ነው በትንሳኤን ያረጋገጠው ሴቶቹ ፈርተው ፊታቸውን ወደ ምድር አቀርቅረውሳሉ እንዲህ አሏቸው ሕያውን ንድስ ሚል ነገር ምን ብሎ ቀላል ነገር ነው ያስላቸው አካባቢው በሙሉ ምኖች ናቸው መቃብር የነቢይ ማት የእስራኤል አባቶች የነ ዳዊት መቃብር አንዱ መቃብር የዳዊት መቃብር መሆኑን ጴጥሮስ የባላም ሳቀን ሰብኳል እዚሁ ሰፈር ሆኖ እዙ ጋር ቆሙ ቅዱስን መበስበስ ያይ ዘንድ አትተውም ብሎ ዳዊት ተናግሯል ዳዊት ነብይ ስለሆነ እንደምታውቁት እህ የዳዊት መቃብር ግን ይሄው እዚህ ጋር ሰው እንዳይከራከር እዛው ቆማል ለዚህ ዳዊት ስለራሱ አላወራም ነብይ ነበርና ከርሱ የሚወጣው እርሱ ትንሳኤ እንደሚያገኘው ሞትና ሙስና ወይንም መበስበስ እንደማያገኘው ተናገረ አለ እንዲህ አሏቸው ያውን ከሙታን መካከል ስለምን ትፈልጋላችሁ ልብ በሉ እዛ ያለ መቃብር በሙሉ የአንድ ሺህ የሁለት ሺህ ዓመት አባቶች ተኝተውበታል እዛ ቦታ ከዛ መቃብሩ በአንደኛው በተፈለፈለ ውስጥ ኢየሱስ ገብቷል መላእክቶቹ ግን ምን አሉ ያውን ከሙታን መካከል ስለምን ትፈልጉታላችሁ እነማን ናቸው እዛ የተቀበሩ የእምነት አባቶች መሲህ ተስፋ በማድረግ ያንቀላፉ ከነሱ መሃል ስለምን ትፈልጋላችሁ ተነስተዋል እንጂ በዚህ የለም አሏቸው ምን ተረዳችሁ እሱ ከነሱ አንዱ አይደለም እሱ ከነሱ የተለየ ነው ከአብርሃም ከያዕቆብ መደዳ አይደለም ኢሳይያስ ኤርምያስ ሕዝቅኤል ዳንኤል ወዘተ ዛጋ የተቀበረ ካለ ከነሱ አንዱ አይደለም እሱ ከነርሱ የተለየ ነው ስለዚህ አንድ ነገር አጸናን ምን ይሄ የኛ የእምነት መስራች እኛ አብርሃም ልጆች ነን ብለው እንደሚመኩት ብቻ አይደለም እንደ ሙሴ ሙሴ እንዲህ ብሏል ሙሴ እንደዚህ ብሏል እንደሚሉት አይደለም እግዚአብሔር ለኛ የሚሻል ነገር አይቶ ለእስራኤል አባቶች ለአብርሃም ለእስራኤል ነብይ ለሙሴ ወይም ለመሳፍንቱና ለነገስታቶቻቸው በተገለጠበት መገለጥ ወይም ማንነት እግዚአብሔር ለኛ እዚህ ላለነው ሰዎች ቀደም የኛ ራስ እንዲሆን ከሙታን እንዳስነሳው ሁሉ አሁን ደግሞ ኢየሱስ የኛ የእምነታችን ጀማሪና መስራች ከአባቶች አንዱ ከነቢያት አንዱ ሳይሆን የነሱ አምላክ ነው በነርሱ ላይ ስለታ ከሙታን መካከል ከነርሱ መካከል አንዱ አይደለም ኢየሱስ በኢየሱስ ትንሳኤ አንድ ነገር አረጋግጠን ኢየሱስ ከአብርሃም ይበልጣል ኢየሱስ ከነቢያት ይበልጣል ኢየሱስ ከመሳፍንት ከነገስታት ሁሉ ይበልጣልና እንዴት ነው ክርስትናችሁን እንዴት አያችሁት የኛ መሪ የኛ መስራች እምነታችንን የጀመረውና የሚጨርስልን ጌታ ከአባቶች አንዱ አይደለም ከነቢያት አንዱ አይደለም የኛ የእምነታችን መስራች ግን ፈጣሪ መልእክት የሰጠው ፈጣሪ መገለጥ የሰጠው ሳይሆን መገለጥ በሆነው ራሱ ፈጣሪ ሆኖ ራሱ ጥበብ ሆኖ በክርስቶስ የመጣ እና ስለ ክርስትናችሁ ምን ይስማችሁ ለሆነ ኮምፎርት አይስማችሁ ኩራት አይስማችሁ ክርስትና አይሁድነትን ክርስትና ሽንቶይዝምን ክርስትና ቡዲዝምን ዞር ሲያረጋቸው አይታያችሁ ጽዳቱ አይታያችሁ አስተማማኝነቱ አይታያችሁ ዋስትናው አይታያችሁ ለምንድን መሰጉት ሰው እኮ መቃብሩን በሚጎበኘው በአብርሃም መቃብር ጋር ቆሞ እንደዚህ ይላል እኛ አባታችን አብርሃም ነው እያፈሩ ነው እየተመኩ እያፈሩ ነው እየተመኩ እዛው እኮ ነው እያፈሩ ነው እየተመኩ መቃብሩ ጋር ቆሞ እኛ አብርሃም ልጆች ነን ብለው ጌታን ሞገቱት አንተ እንዴት ነው ኮራ ኮራ ማትለው እንዴት ነው ትምክት ማይሰማችሁ? እግዚአብሔር ሆይ እንኳን በክርስቶስ አረከን እንኳን ክርስቲያን አረከን እንኳን ተቀላልከን በልጅ እንኳን ተቀላልከን ሰባተኛው ነጥብ በትንሳኤ ውስጥ የምናገኘው ሌላኛው ኃይል ማለት ነው እግዚአብሔር የመጨረሻ ጉልበቱን ኃይሉን ይሄን ብዙ ጊዜ እዚህ ቤት ውስጥ አውርተናል ብርታቱን የገለጠው የቱ ጋር ነው አቤት ክርስቶስን ከሙታን ምን ማለት እግዚአብሔር መጨረሻ መለኮታዊ ኃይሉን የዲቫይን መስሉን እግዚአብሔር የተጠቀመው መጨረሻ ብርታቱን የተጠቀመው ዓለማትን ሲፈጥር ነው አይደለም ሰው የሚደነቀው ያን አይተን ማናቸውም ሰው ስለ ዩኒቨርስ
አንድ ገጽ ወረቀት ካነበበ በእግዚአብሔር መገረሙ አይቀር። ስለ አጽናፈ ዓለማት አይደለም ለአጽናፈ ዓለማት ስለ መሬታችን አንድ መስመር ቢጻፍል የእግዚአብሔር ሥራ እጅግሩም ነው። አንድ አፍታ እግዚአብሔር ስለሰራት አንዲት ቅጠል በጥሰ ጀረባዋና ፊለፊቷ ላይ ስላለው ነገር ሳይንስ ቢዘረዝርል ግሩም ነው ግሩም ነው ድንቅ ነው። አንድ እንች በሆነች የቆዳ ግፋፊ ላይ ያሉት የሴል ብዛቶችን ሳይንስ ሲነግር ግሩም ነው ድንቅ ነው። ግሩምና ድንቅ ተደርገን ሁሉ ሰርተን ስራው ግሩም ነው ስራው ድንቅ ነው። እግዚአብሔር የሰራቸውን ስራ ከዋክብቱን ሰማያትን ዩኒቨርስን አጽናፈ ዓለምን ስናይ እግዚአብሔር ግሩም ነው። ከሌለ ነገር ይሆን አለ ሆነ። ታላቅ ብርሃን ይሁን አለ በቀን ላይ እንዲሰጥ ፀሐይንም ምጣቅን ሌሎችም ፀሐዮች በአጽናፈ ዓለም ውስጥ ተፈጠሩ። ከዛው ከሱ አፉስ ይሁን ሲል ትልልቅ ፀሐይ ይሁን ሲል የምታየው ምድር ሁሉ ከአፉ በወጣ ቃል በዚያው ድምፅ ተሰሩ። እና ያን ስታስብ የትኛውንም አንድ ገጽ ሳይንስ ብታነብ ጉድ እረግሩም ይባላል። መጽሐፍ ቅዱስ ግን እግዚአብሔር ትልቁን መንፈሳዊ ጉልበቱንና ኃይሉን የገለጠው ዩኒቨርስን ሲፈጥር አይደለም ማለት ብዙ ከዘመርን በኋላ ብዙ ካሸበሸብን በኋላ አቤት ጉልበት አቤት ታም አቤት ብርታት ብለን ብርቱ የሆኑ ከዋክብትን እነዛ ሁሉ የሚፈሉ የእሳት ኳሶችን ከኛ ፀሐይ የሚገዝፉና የሚበልጡ እንደኛ ፀሐይ ቢጫ ሳይሆኑ ከለራቸው ልክ አልኮል ላይ እሳትን ስታነድ እንደሚወጣው ከማቃጠላቸው ብዛ ሰማያዊ የሆኑ ፀሐዮችን ሁሉ እግዚአብሔር በሌሎች ቦታዎች ላይ ፈጥሮ ይህን ስናይ በአፉ ስላወጣቸው ከአፉ ስለወጡ ግሩም ድንቅ አቤት ብርታት ልንል እንችላለን። መጽሐፍ ቅዱስ እንዲህ ብለን አሸብሸበን ስንጨርስ የእግዚአብሔር ግን ትልቁ ጉልበቱ እዛ ጋር አልተገለጠም። እንዲህ ሲዘረጋው እንዲህ ሲሰራው እዛ ጋር አልተገለጠም። ከዛ በኋላ ደግሞ ያው ሁሌ የምናውቀው ነው ቀይ ባህር ነው አይደለ? ቀይ ባህር ነው የሚያስደምመን። ሄዱ ተጓዙ፣ እንደውም ሰባኪው ያደምቀዋል አይደለ? ፈርዖን ከኋላ መጣ ወገኖች፣ ከፊት ለፊታቸው ባህር ነው፣ የት ይደረሳል? አብረ ልብ ስቅል መጣ ሰረገላ። ግሩም እኮ ነው ታሪኩ፣ ድንቅ ነው። እውነተኛ የተፈጸመ ሳይንስ ያረጋገጠው ጥልቅ ዋናተኞች ገብተው ባህር ውስጥ ምናምን ኮንፊርም ያደረጉት ነገር ኢቨን እንትኖቹ የሰረገላዎቹ ጎማዎች ሁሉ አሉ የተገኙ የፈርዖን የዘመጡት ማለት ይሄ ሁሉ አስደናቂ። ከዛ ባህሩ ክፍል አለ ተገመሰ፣ እስራኤል ህዝብ ወዝዋለቀ። ከዛ በኋላ ካሉ በኋላ ባህሩ ተገረ ግሩም ነው። ከዛ በቃ መዝሙር ነው እንግዲህ ይነሳል፣ እንደ ማርያምና እንደ ሙሴ እንደ አሮንም እንደ ሌሎችም ከበሮና ይዘት ይነሳል። መለከት እየተነፋ ከበሮ እንትን እየተባለ ታላቅ ነውና ግሩም ነውና ሰረገለኛ ቀስተኛውን አሰመጣቸው፣ እንዳረር ሰጠሙ፣ እልል በሉ አመስግኑ፣ አቤት እግዚአብሔር ተብሎ ምን ነው ቢባል ማርያምም እዛ ጋርም ያሉ ዘማሪዎች በሙሉ ከዚህ የሚበልጥ የእግዚአብሔር ኃይል እንደሚገለጥ ስላላወቁ በጊዜው ለተገለጠው ነገር ግርማቸው ዘምሯል። ታሪኩ አስገራሚ ነው። የተገለጠው ነገር ታላቅና አስፈሪ ነገር ነው። በአይናቸው እያዩ ባህር ተከፍሎ ሲከደን ታየ። ግርም ነው። እንዲህ ብለህ ከበሮ ይዘህ ከጨፈርክ በኋላ የእግዚአብሔር ቃል መጥቶ እግዚአብሔር ግን ኃይሉ በዚህ አልተገለጠም ባህሩን ሲከፍሉ። እና ታዲያ የት ጋር ነው? በጉልበት በኃይሉ በብርታቱ ብሎ አልከፈለውም። እግዚአብሔር ኃይሉን ቀይ ባህርን በመክፈት አላረጋገጠም። ቀይ ባህርን በምን እንዳደረገው ስለምታውቁላችሁ ከመረው በቃ በስትንፋስ በአፍንጫ ውስጥ በአፉም እንኳን አይልም አይደል? በአፍንጫ ውስጥንፋስ ከፈለው አለቀ። ስለዚህ እግዚአብሔር ኃይሉን እዛ ጋር አልተጠቀመም። ሌሎቻችን ደግሞ አላዛር ተቆለፈበት አራት ቀን እሬሳ ወገኖች ዛሬ ተቆለፈብ ምንድን ነው ምናምን አልን። ልክ ነው ስብከቱ መጽሐፍ ቅዱሳዊ ነው፣ አሊጎሪካል ቢሆንም ጠቃሚ ነው። ነገር ግን አላዛር እየዘለለ ከነመግነዙ ሲወጣ ግሩም ነው ድንቅ ነው ብለን ብንዘምር መጽሐፉን ይላል እግዚአብሔር ግን እዚህ ጋር ኃይሉን አልተጠቀመም። በቃ ሁሉም አላዛር ውጣ ነው ያለው። ልክ ጠራው አላዛር ውጣ ሲል ወጣ፣ ኃይሉን አልተጠቀመም። መጽሐፍ ምን ይለናል? እግዚአብሔር ትልቁን የመለኮት ኃይሉን የተጠቀመው ሙታን ሲያስነሳ ነው ይላል አይደል? አይልም? የዛች ሴትዮ ልጇ ሞቶባት አንድ ልጇ ሞቶ እየተላቀሱ ሲሄዱ አልጋውን ያዘና አንተ ብላት አንተ ጎበዝ ተነሳ ሲለው ብድግ ሲል ያን ረወገኖቼ ይገርማል።
መጽሐፉ እግዚአብሔር ጉልበቱን አልተገለጠም። አንተ ጎበዝ ተነስ ነው ያለው ብድጋል። ልክኛ ሄደን ሰውን ከንቅልፍ እንደመቀሰቀስ አንተ ቁርስ ቀርቧል ተነስ እንደምባል ኢየሱስ ደግሞ ያንቀላፉ የሚለው አንቀላፍቷል የሚለው ኮልክ የሞተን ሰው እንደንቅልፋም ስለሚቆጥረው ተነስ ይልትነሳታል። ለሱ ሞሳ እንደንቅልፍ ነው የሚያው። እኛንን ሄደን የሞተን ሰው ተነስ ብለው ስለማይነሳልን ሞቷል እንላለን። ማናቸውም ለኛ የሞተ ሰው ለኢየሱስ ምን ይሆነ ነው? ያንቀላፋን ያንቀላፋን በምንድን ምትቀሰቀሰው? በርግጫ በጉልበት ነው በምንድን ነው? ተረሳ አንተ ስትለው ብልግ ነው የሚለው አለቀ። ትንሳኤ ጌታ ነው። ትንሳኤና ህይወት ነው። ትንሳኤና ህይወት ማለት የማናቸውም የሞተ ብትንቱን ይወጣ ዱቄትና አፈር የሆነ የተቃጠለን አጽም ሁሉ ተነስ ካለ ይነሳለት ማለት ነው። የትንሳኤ ጌታ ወይም ትንሳኤና ህይወት ማለት ትንሳኤ መነሳትና ህይወት መስጠት ነው። ለተበታተነው ለተቃጠለው ለሞተው ላለቀለት ነገር ህይወት ሰጪ ስለሆነ ትንሳኤና ህይወት ተባለ። እሱ ብቻ ተነስ ሲል ይነሳለት ስለሆነ ማለት ነው። የቀረነው ስለማናስነሳ ሞቷል ሰው ይወነላል። ትንሳኤና ህይወት ስለ አይደለም እና ታዳይቱ ጋር የተገለጠዋል። እግዚአብሔርን ሁሉ ሲያደርግ ኃይል አልተጠቀመም፣ ጉልበት አልጡንቻውን አልተጠቀመም። እዚህ ሁሉ ይሁን ይሁን ያለው ተነስነ ያለው ወዘተነ ያለው እግዚአብሔር መጨረሻ መንፈሳዊ ጉልበቱን የተጠቀመው መቼ ነው አለ? ኢየሱስን ከሙታን ሲያስነሳው የኃይሉ ብርታት የኃይሉ ጉልበት እንደ ተገለጠ እወቁ። እዛ ጋር እሱን ጸሎት ምን ብሎ መሰላችሁ የጸለየው ጳውሎስ? እግዚአብሔር የመገለጠና የጥበብ መንፈስ እንዲሰጣችሁ ጸልያለሁ። በጣም ወሳኝ የመገለጠና የጥበብ መንፈስን እንዲሰጣችሁ ጸልያለሁ። ምን ማለት ነው? ሳያችሁ ለእናንተ ትልቅ ነገር ብላችሁ ምታደንቁት በክርስትና ውስጥ በእግዚአብሔር ዓለም ውስጥ ወሳኝ ዶክትሪን አይደለም። ጧት ፊስ ያስተምረን ያነስተኛና ጥቃቅን አገልግሎት ጅበየቀኑ እንትንና እንትን የመሬት ወ ማለት ያነስተኛና ጥቃቅን አገልግሎት ምንድን ነው ያለው? እንደሱ እናንተ በጣም በረጉር ብላችሁ ያሸበሸባችሁለት ነገር በክርስትና ውስጥ ወሳኝ ዶክትሪን አይደለም ማለት በክርስትና ውስጥ ማለት በእግዚአብሔር አብ ዕውቀት ውስጥ በእግዚአብሔር አብ አምሮ ውስጥ ትልቅ ሽብሸባ የሚያመጣው እሱ አይደለም። እግዚአብሔር በሚያይበት አይን እንድታዩ እግዚአብሔር በሚያስበው አምሮና እግዚአብሔር በተገረመበት እንድትገረሙ ነበረ ፍላጎቱ። እናንተ ግን ሽምሽም ምትሉት በሌላ ጉዳይ ነው። ከበሮ ተይዞ ላበላቢውናችሁበት ነገር ዝም ብሎ ብዙ ምንትን አይደለም። ጥሩ ነው ዝም ቢሆን መቼስ የቀይ ባህር መከፈል ቆንጆ ነው። ምንም አይደለም የዩኒቨርስ መፈጠር በእናንተም ህይወት ይሆኑት አንዳንድ ጥሩ ናቸው። ግን እግዚአብሔር የእውቅ የመገለጥ ነገር እንዲሰጣችሁ እንግሊዘኛው ላይ የእናንተ የመረዳት አይኖቻችሁ እንዲበሩ ይሄኛው ዘ አይስ ኦፍ ዩር አንደርስታንዲንግ ነው የሚለው እዚህ ውስጥ ያለው ማለት አንደርስታንዲንጋችሁ ፏ እንዲል ያኔ ምን ይሆናል አለ እናንብ። የክብር አባት የጌታችን ኢየሱስ ክርስቶስ አምላክ እርሱም በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ ለምናለሁ። ይሄን ያለው ለቆሮንቶሶች አይደለም። ለቆሮንቶሶች የሚያስፈልጋቸው ትንንሽ ነገር ገና አንዳንድ ነገር ባልና ሚስት ፍርድ ቤት አሄዱ ምሺ ምን ነው ለነሱ የሚያስፈልግ። ጣዖት ቤት ደሞ ተገብቶ ልጆችዬ እህል አይበላም እናንተ ደሞ ቸርች ውስጥ ያላችሁ ልሳን ተብሎ ዝም ብሎ አይጮህም ሳናታቱን የሚል ነው የሚጻፈው። ገና እዛ ጋር ነው። ኤፌሶኖችን ግን ምን አለ? ዋው በጣም በእግዚአብሔር ቃል ዕውቀት ስላደጋችሁ በመንፈሳዊ ነገር እንደበረታችሁ በጣም ደስ ብሎኛል። በዛም እግዚአብሔርን አመሰግናለሁ። እያመሰገንኩት ደግሞ አሁን ለሁለተኛ ደረጃ እድገት ጸልይላችኋለሁ። ምን? እርሱም በማወቅ የጥበብና የመገለጥን መንፈስ እንዲሰጣችሁ ለምናለሁ። ምን ይሆናል ይሄ ሲሆን? ይሄ ሲሆን ምን ይሆናል? ቀጥለው ይህም የልባችሁ አይኖች ሲበሩ። በስመ አብ እዚህ ልባችን ውስጥ አይን አለ የጨፈነ? ጳውሎስ ይጸልይ እንዲሚበራ አለ። ታዲያ ምንድን ነው ሀርትስ ወንም ልብ የሚለው እዚህ ጋር ያለው ማለት ነው። የልባችሁ አይኖች ሲበሩ እዚህ ውስጥ መጽሐፍ ቅዱስ ውስጥ ልቤቱ ጋር እዚህ ጋር ነው። ትምህርት ቤት እዚህ ጋር ነው። መጽሐፍ ቅዱስ ውስጥ እዚህ ጋር ነው። እኛ ሴ ክርስቶስ ልብ አለን የሚለውን ምን የሚለው ነው? እኛ ሴ ክርስቶስ አእምሮ አለን። የልባችሁ አይኖች ሲበሩ ምን ይሆናል? አንደኛ የመጥራቱ ተስፋ ምን እንደሆነ እንዲሆን ማለት አንድ ክርስቲያን ሁለተኛ ደረጃ መንፈሳዊ እድገት ጋር ሲደርስ የልቦና አይን ሲበራ ማለት ነው። ቦግ ሲል
ሌላ መገለጡ ሲገባ የሚሆነው የሚጀምረው ነገር ድሮ በቃ ስለዳነ ወር ደሞ እግዚአብሔር በኑሮ ምናም ብቻ ነገር ማለት አሁን ግን የመጥራቱ ተስፋ ከዚ ያልፋልከ አንተ ለካ ቸርቹ ዝም ብለን ከተጫጫውንበት ነገር ያልፋል እግዚአብሔር የጠራልከለ እዚህ ብቻ አይደለም አንዳንድ ሰው ምናልባት ሰባኪው እንዲብሎ ሰብኩ ያመጣው ይሆናል እኔ ድሮ ሱሰኛ ነበርኩኝ ጌታን ተቀበል ሱሴ ተሰበረ ወገኖች ኢየሱስ ያላችሁ ኦኬ በዚህ መጣ አንተ ለካ የተጠራው ለሱስ ሰበራ ብቻ አይደለም አንዳንድ ሰዎች ጸባይ የሌለው ሰባኪ ድሮ ጸባይ የለኝም አሁን በጸባይ ጌታን ሳገኝ ጸባይ አገኘው ኦኬ መጣ ለካ አንተ እንደውም አንዳንድ ሰው ባካችሁ የልጅ አስቸገረ ቸርቻችሁ ይዛችሁት ሂዱ ይሏል ለምን ሲባል ጸባው እንዲቀየር ጥሩ ነው ግን ለካ የተጠራነበት ተስፋ ጸባይ ረማት ብቻ አይደለም አናንሶ ኑሮየ ደካማ ነበር ኢኮኖሚ እንደዚህ ነበር ጌታን አገኘው ዛሬ ኢኮኖሚ ሁሉ ተባረከበት ጌታን ይቀበላል ከዛ በኋላ በዛ ያሸበሸበ ይቆያል መጻፉ ሚለው ቦግ ሲልላችሁ ግን ሁለተኛው ክፍል የውስጠኛው አይን ፋሲል የተጠራችሁበት ተስፋ ለካ ይሄ ርምርም ያላችሁበት ብቻ አይደለም ቸርች ውስጥ ያሸበሸባችሁበት ኡ የተባባላችሁበት ዘይት የተቀባባችሁበት ዋይ ተረጫጫችሁበት ብቻ አይደለም ለካሌላም ነገር እግዚአብሔር ሆይ የሩቁን አሳየን የላዩን አሳየን ቀጥሎሳ በቅዱሳን ዘንድ እሷ ውስጥ እሱ ውስጥ አንተ ውስጥ እኔ ውስጥ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን በስማም አንተ ውስጥ ምን እንዳለ እንድታውቅ አንቺ ውስጥ አንተ ውስጥ አንዳንድ ክርስቲያን ለታውቀኝ ኖሮመረኛል አላወቅም ራስ ዓለማዊ ሰው አያናድደኝም ክርስቲያን አያናድደኛል ዓለማዊ ሰው ድሮም ውስጡ ተስፋም የለው ተስፋው የዚህ ምድር ስኬት ብቻ ነው አይነ ግን ቢበራለት በአንተ ውስጥ ያለው የእግዚአብሔር ርስት ዝም ብሎ ርስት አይደለም የርስት ባለጠግነት ምን እንደሆነ ታውቃለህ ምትናገረውንም ትጠነቀቃለህ ምን ኑሮ መሮኛል ባልኖርስ በሞትስ እናቴ ትጥራኝ አባቴ ይጥራኝ በሞት ይሻለኛል ምን እንደሆነ ታውቃላችሁ በዚህኛው በብላኬ እንዳይቱ ብቻ ያያያችሁ ስላላችሁ በዚህኛው በውስጥኛው ብታቅ ይሄን ንግግር ካፋጣውጣ ትልቅ ቤተ መዝገብ እንደሚሞት አጣቀ ትልቅ የርስት ማጣራቀሚያ እንደምንቀብሮ አጣቀ በዚህ ምድር ላይ የመጨረሻ የከሰረ ሰው ማን ነው ሲባል በክርስቶስ ኢየሱስ በውስጡ ያለውን ሀብት ሳይቅ ጴንጤ መቃብር ይቀበር ነው ጴንጤ ማን እንደሆነ ሳይቅ ዝም ብሎ ጀርጂ የመጣ ወሰር ካሜ ተደ አሜን ይያለ መቃብር የቀበር ነው ሰው ዙምስኪን ሰው በእንደ መቃብሩ ስትሄድ ተስፋ አላቸው ለትንሳኤ ግን ብዙዎቹ ምስኪኖች ምን እንደሆኑ በክርስቶስ ሳያውቁ እንደማንኛውም ሰው በሃይማኖቱ አልፎ ይሞቱ ስለሆነ ያሳዝናል በቅዱሳን ዘንድ ያለው በአንተ ውስጥ ያለው የርስት ክብር ባለጠግነት በውስጥ ያለው ይሉ ነገር በጣም ብታውቁ አለን እግዚአብሔር እነዚህ ነገሮች እየሰማናችሁ የርስት ባለጠግነት ምናም ሲል አንበናል ዴቪድ ሰበክ እኔም እየሰበኩ ነው አንበናል እነዛ ነገሮች ግን ምን እንደሆኑ አሁንም ገለጠልን አሁን በእኛዎች ውስጥ የተገለጠ ይሆን ዝም ብለን ሰው እንዳይደለን አስረዳን ማለት እነዛ ነገሮች ግልጠ አሳይተ በተግባር አለማምደ እንድንኖር ጸጋ ይርዳን ቀጥሉ ምን አለ እችን ይፈልኩት የኢየሱስ ትንሳኤ የትንሳኤውን ኃይልዩ ለምናምን ምን ይጠይቃል ማለት ነው እምነት ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው ምጸልዩ አይናችሁ በግ ሲል ለምናምን እምነት ላለን ለኛ ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው ምንድነው እናታች እግዚአብሔር ልጅ ወም እግዚአብሔር ከሁሉ የሚበልጠው የኃይሉ ታላቅነት ምንድነው እስቲ ክርስቶስንም ከሙታን ሲያስነሳው ቀባርን ሲገፍል አይደለም ፍጥረትን ሲፈጥር አይደለም ሌላ ማህያል ብርቱ ብለን እጮንበት አይደለም ታውቁ ዘንድ ነው ምፈልገው ከሁሉ የሚበልጠው ነው እግዚአብሔርን የኃይሉ ታላቅነት የትጋን የተገለጠው ነሮን ቀየረ ጥሩ ነው ኃይሉ አልተገለጠም ወገኔ የሞተው እረሱ ጋር አይደለም ክርስቶስን ከሙታን ሲያስነሳው
ላቀጠሎስ ዩ ክርስቶስን ከሙታን ሲያስነሳው እሺ ካለቅነትና ከስልጣን ከኃይልም እያንዳንዱ እናቴ ብናወራው ብዙ ነው። አለቅነት ተው እንዴ ስማ መንፈሳዊ ዓለም ላይ በርቁሱም በቅዱሳኑም ዓለም ላይ ያለ በሰማይና በምድርም ያለ ስልጣናትና አለቅነት በዚህ ምድር ላይ ያለው ነገር ሁሉ ኮንትሮል የሚያደርግ አለቅነት ስልጣን ገዥነት በመንፈሳዊ ዓለም ላይ ደግሞ ያለ አለቅነት ገዥነት ስልጣን በጨለማው በብርሃን ዓለም ካለቅነት ከስልጣንም ከኃይልም ኃይልናቴ ብዙ ነገር ነው እ ኒውክሌር ኃይል ሲባል እንኳን ያስፈራል በጣም ሌላ ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማይ ስፍራ በቀኙ ሲያስቀምጠው ሁለት ነገር ክርስቶስን ከሙታን ሲያስነሳው ከነዚህ ሁሉ በላይ ሲያረጋው በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ጉልበት ይታያል። የእግዚአብሔር ጉልበት የታየው ክርስቶስን ሲያስነሳውና በቀኙ ሲያስቀምጠው ከነዚህ ሁሉ በላይ አርጎት ምን ተገኝቶ ነው ምንድነው አላዛር ተነስተዋል ኢየሱስ በምድም ይለያል ክርስቶስን ሲያስነሳው የእግዚአብሔር የመጨረሻ ኃይሉ የተገል ይሄን እንድታውቁ ነው መፈልገው ለምን ክርስቶስን ከሙታን ሲያስነሳው የእግዚአብሔር ኃይል የመጨረሻ ብርታት ጉልበቱ የተገለጠው ያኔ ነው እንጂ ጋላክሲዎችን ዩኒቨርስን የምድራችንን ይሄ ሶላር ሲስተሙን ሲፈጠር ወዘተ አይደለም ግን ድንቅ አያል ብርቱ ሳይንስ የማይደርሰው ሥራ ሰርቷል ግን የናዝሬቱን ኢየሱስን ከሙታን ሲያስነሳው ነው የእግዚአብሔር ኃይል የተገለጠው ምን ተገኝቶ እዛው ምዕራፍ 2 ቁጥር 7 ምን ቢፈጸም ነው ያን ቀን የእግዚአብሔር ኃይል የተገለጠው ያን ቀን ምን ቢገኝ ነው ምን ቢፈጸም ነው ምዕራፍ 2 ቁጥር 7 በሚመጡ ዘመናትም በክርስቶስ ኢየሱስ ለኛ ባለው ቸርነት ከሁሉ የሚበልጠውን የጸጋ ጋውን ባለጠግነት ያሳይዘን ሁለት ነገር አይን አይደለ ከሁሉ የሚበልጠውን ጉልበቱን ኢየሱስን ሲያስነሳ ሳይ ለምን ሱና አስነስቶ በቀኙ ሲያስቀምጠው ጉልበቱ ብርታቱ ተገለጠ ለምን ሲባል ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይዘን ለማን ለኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይዘን ከርሱ ጋር አስነሳን አየ ጉዳዩ የኢየሱስ ብርት የእግዚአብሔር ብርታት ኢየሱስን ሲያስነሳው ነው የተገለጠው ማለት ለካ ያን ቀን ኢየሱስን ብቻውን አላስነሳው ጻድቅ ብቻ ነው መነሳት የሚገባው ኃጥእ ሊነሳ ይገባው ነገር ግን ያን ቀን እግዚአብሔር ከኢየሱስ ጋር እኛን አስነሳን እኛ እንግዲህ ብዙ ነገር ነን ቁጥራችንም ብዙ ነው መነሳት የማይገባን ተነሳን ግን ሁሉ የሚጠብቅ በህይወት ይኖራል ተብሏል እሱ ግን ሁሉ ተጠብቋልና ሰው ቢገለውም እግዚአብሔር ሊያስነሳው ይገባል እኔና አንተም ሰው ቢገለን አይደለም ዘመን ቢገለን ልንነሳ ይገባል ትንሳኤ ተስፋችን ሊሆን አይገባ እግዚአብሔር ግን የማጨረሻ ኃይሉን የገለጠው ለካ ወንድሜ ትንሳኤ የማይገባንን አብሮ ሲያስነሳን ከፍታና ክብር የማይገባንን አብሮ ምን ሲያረጋግ ከእርሱ ጋር አስነሳን በክርስቶስ ኢየሱስም በሰማይ ስፍራ ከእርሱ ጋር ምን አረገን አስቀመጠን ስለዚህ ዞሮ ዞሮ ምን ማለት ነው በትንሳኤው ኃይል ውስጥ አንድ ነገር አገኘው እግዚአብሔር በርሱ ታሪክ ውስጥ የመጨረሻ ብርታትና ጉልበቱን ኃይሉን የተጠቀመው መቼ ነው ጠቅልሉትና ሁለቱን ጥቅስ እኔን ከኢየሱስ ጋር አብሮኝ ከሙታን ሲያስነሳኝ መነዛት አይገባኝ እኔ የማይገባኝን ስፍራዬም ያደለው ስነ ፍጥረቴም የማይፈቅደልኝን ሰው ከኢየሱስ ጋር በቀኙ ምን ሲያረገኝ ሲያስቀምጠኝ እስቲ በሉ እንደዚህ በሉ እግዚአብሔር በሉ እዚህ በኋላ በኔ ህይወት የሚያደርገው ነገር ሁሉ ታምራቱ ሁሉ አሁን ከሰማሁት ያነሰ ነው በሉ ማን ነገር ሊያርግላችሁ ይችላል ማናቸው ሞታችሁን ብትነሱ ከመቃብር ብትወጡ ኦሬዲ ከተደረገላችሁ በላይ እግዚአብሔር ከዚህ በኋላ አያደርግላችሁ
ከጉንፋን ልትፈወስ ትችላለህ። ከኤችአይቪ ልትፈወስ ትችላለህ። ከካንሰር ልትፈወስ ትችላለህ። ከደም ካንሰር ልትፈወስ ትችላለህ። የተፈወሱም አሉ። ምናልባት እዚህ ውስጥ ያላችሁ ባለሙያዎች ደም ካንሰር ሊገል ይችላል፣ ካንሰርም ሊገል ይችላል፣ ግን ጌታ ካንሰርም ይፈውሳል፣ ደም ካንሰርም ይፈውሳል። ምስክሮችም አሉ። ነገር ግን ማናቸውም የሚያደርግል ነገር ላይ እግዚአብሔር ኦሬዲ ካደረገል በላይ ኃይል አይጠቀም። የመጨረሻ ኃይሉን እግዚአብሔር ያወጣው ላንተ ነው፣ የተጠቀመው ባንተ ላይ ነው። ከልጁ ጋር አብሮ ምን ሲያደርግ ሲያስነሳን ጳውሎስ ይሄን የትንሳኤ ምስጢር ይሄን የትንሳኤ ኃይል ላውቅ ፈልጋል። የሆነ ብዙ ምስጢር ውስጥ አለ። ከዛ ውስጥ አንዱ ይሄኛው። ስለዚህ እግዚአብሔር ጉልበቱን የመጨረሻ ዲቫይን መስሉን የመጨረሻ ዲቫይን ፓወሩን ይዛሩ ለሽማት ላይ ተጠቅሟል። ማንን ከሙታን ሲያስነሳው? ክርስቶስን። ለምን ሲባል የማይገባቸውም አብረው ስለተነሱ። ማንን በቀኙ ሲያስቀምጠው? ክርስቶስን። ለምን? የማይገባቸው ሰዎች፣ ስፍራቸው ያደለ ሰዎች እግዚአብሔር ወዴት ነው ሲላቸው ሮጠው መሄዱ ሰዎች በቀኙ ስለተቀመጡ። የሲኦል ግርጌው የሚገባቸው ሰዎች የሰማይ መጨረሻ የሌለው ከፍታ ላይ በቀኙ ስለተቀመጡ። ባህሪው የማይፈቅድለት ቅዱስ አምላክ ባህሪያቸው የማይስማማውን መንፈስ የሆነው አምላክ ስጋ ለባሹን ሰው በክርስቶስ ትንሣኤ በቀኙ ስላስቀመጠ እግዚአብሔር ታላቅን ነገር በእኛ ላይ አድርጓል፣ ለእኛ አድርጓል። ከዚህ በኋላ የሚጠቀመው የሚያድርግላችሁ ማናቸውም ነገር የእግዚአብሔርን መለኮታዊ ጉልበት አይጠይቅም። ትልቁን ጉልበቱን ኦሬዲ ትልቁን ኃይሉን ትልቁን እግዚአብሔር መለኮታዊ ብቃቱን በክርስቶስ ለኛ በፈጸመው እኛን ከክርስቶስ ጋር በደመረው ነገር ፈጽሞ ጨርሷል። እናመሰግናለን። ከዚህ በኋላ እግዚአብሔር ሆይ ለኔም ለህቴም ለወንድሜ ፐርሰናሊ ምታረገልን ተአምራት ሚራክልስ ወንደርስ ሳይንስ ምልክቶች ድንቆች ተአምራት ሁሉ ኦሬዲ ካደረክልን ነገር ያነሱ ስለሆኑ እናመሰግናለን። የምትፈጽምልን የምታረግልን ነገሮች ሁሉ ከተደረገልን በታች ስለሚሆን ኦሬዲ ከተፈጸመው ነገር ያነሰ ስለሆነ እግዚአብሔር እናመሰግናለን። ከዚህ በኋላ ለኔ ለዳዊት ለወንድሜና ለህቴ የምታወጣው መለኮታዊ ኃይልና ጉልበት ከዚህ ያነሰ ስለሆነ እናመሰግናለን። በሽታችንም ብትፈውስ ኑሯችንም ብትፈውስ ዘራችንም ብትፈውስ ቢዝነሳችንም ብትፈውስ ታምራት ብታደርግ ጉድጉድ የሚያሰኝ ታላላቅ ነገር እንደምታደርግ አውቃለሁ። ታላላቅ ታምራት በእኛ ነገር ላይ በእኛ ነገር ላይ እንደምሰራ አውቃለሁ የኢየሱስ አባትና አምላክ። ነገር ግን መለኮታዊ ጉልበትና ኃይልህን ኦሬዲ በእኛ ላይ ኢንቨስት አድርገሃል። እናመሰግናለሁ ለኛ ባደረከው ነገር በክርስቶስ ኢየሱስ ትንሣኤ ለኛ ባደረከው ከርሱ ጋር አብረ ስላስነሳህ ከርሱ ጋር አብረ ካለቅነት ከስልጣናት ከኃይላት ከጌትነት ሁሉ በላይ ስላደረከን ከርሱ ጋር በቀኝ ከርሱ ጋር ስላስቀመጥከን እናመሰግናለን። ክርስቲያን ስላደረከን ተመስገን። ስለ ኢየሱስ ትንሣኤ ተመስገን። ክብሩ ለአንተ ይሁን። በዛው በቀኝ በተቀመጠው የኃይል እጅ በሆነው ቀኝ በሆነው የገዛ መድኃኒት በሆነው በኢየሱስ ስም ተመስገን። አሜን። ከአባታችንና ከልጁ ጸጋና ሰላም በሁላችን ላይ ይሁን።